ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 121 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን የህዝብ የክራይ ቤቶችን ማስፋት እንደ አማራጭ ዋጋን ለማረጋጋት እስክንድር ከበደ በሀገራችን ለኑሮ ውድነት መጨመር ተጠቃሽ ከሆኑት መካከል የመኖሪያ ቤቶች እጥረት መሆኑ ይነገራል በከተሞች አንገብጋቢ ከሆኑ ጥያቄዎች አንዱ የመኖሪያ ቤቶች በየጊዜው መወደድ ነው በመንግስት የሚሰሩትን የኮንዶሚኒየም ቤቶች ተመዝግበው የሚጠብቁ አያሌ ዜጎች ለአመታት የሚጠብቁበትና እንደ ሎተሪ በእጣ የሚታደል መሆኑና ፕሮጀክቶቹ የሚወስዱት የግንባታ ጊዜና ወጪ መብዛት ተጠቃሽ ነው በሀገራችን በንጉሡ ዘመን በግል የተሰሩ የመኖሪያ ቤቶች በኋላ በኪራይ የክፍያ መጠን ወደ ቀበሌዎችና የኪራይ ቤቶች ቢዛወሩም እነዚህን ነባር መኖሪያ ቤቶች በልማት ስም በየጊዜው እያፈረሱም አዳዲስ የመኖሪያ ቤቶችን ለመተካት ጥረት ተደርጓል በብዛትና በጥራት የሚመረትበት ሁኔታ ባለመፈጠሩ ግን የቤቶች ግንባታ ኢንዱስትሪው አሁንም በኋላ ቀር ደረጃ ይገኛል ፍላጎቱና አቅርቦቱ ባለመጣጣሙ የመኖሪያ ቤቶችና ንግድ ቤቶች ውድነት የዜጎች ቁጠባ ባህል እንዳይጠናከር እንደ አንድ ፈተና ሊጠቀስ ይችላል የሪል ስቴት ኩባንያዎች በየጊዜው እየጨመሩ ቢመጡም በአብዛኛው ትኩረታቸው መካከለኛውና ዝቅተኛውን የህብረተሰብ ክፍሎች ያገናዘቡ አለመሆናቸው በየምሽቱ በቴሌቪዥን የሚያስተዋውቁትን ቅንጡ መኖሪያ ቤቶች አይቶ መታዘብ ይቻላል በዓለማችን በምዕራቡም ሆነ በምስራቁ ጎራ የሚገኙ ሀገራት ለመኖሪያ ቤቶች አማራጭ አንዱ የህዝብ ወይም የመንግስት ቤቶችን በስፋት በመገንባት በኪራይ መልክ ለዝቅተኛ የህብረተሰብ ክፍሎች የሚያከራዩበት ስልት ሀገራችንም መዳሰስ ብትችል ብዙ ሊጠቅም ይችላል በሆንግ ኮንግ የህዝብ ኪራይ ቤቶች ግንባታ ዋነኛ የመንግስት ቤት ፖሊሲ ነው ከሆንግ ኮንግ ህዝብ ገሚሱ ማለትም 33 ሚሊዮን የሚሆነው ህዝብ የሚኖረው በመንግስት ቤቶች ውስጥ ነው ኢንዶኔዥያም 1 ሚሊየን ቤቶችን በመገንባት ዝቅተኛ ገቢ ላላቸው ዜጎች አዳርሳለች ፕሮግራሙ እንደ አውሮፓውያን አጣጠር ከ2015 በመጀመር 10 ሚሊዮን መኖሪያ ቤቶችን በመገንባት ለዜጎች ተመጣጣኝ ክፍያ የሚጠየቅባቸው መኖሪያ ቤቶች እየሰራች ትገኛለች ከነዚህ የመንግስት መኖሪያ ቤቶች 70 በመቶ ዝቅተኛ ገቢ ላላቸው ሲሆን ቀሪው 30 በመቶ ደግሞ በኑሮ ደረጃቸው ከፍ ላሉት ዜጎቿ የሚዳረስ ነው የቻይናዋ ዋና ከተማ ቤዢንግ እንደ አውሮፓውያን አጣጠር በ2010 የህዝብ ቁጥሯም 196 ሚሊዮን ነበር ይህ ግዙፍ የህዝብ ቁጥር ሌሎች የሀገሪቱ ክፍሎች የፈለሱ ሰባት ሚሊዮን ሰዎች ቁጥሩን እንዲያሻቅብ አድርገውታል የህዝብ ቁጥር መጨመሩ የመኖሪያ ቤቶች እጥረት እንዲፈጥር አድርጓል የቻይና መንግሥት የቤቶች ልማት ማሻሻያ ተግባራዊ አደረገ ዜጎች በአነስተኛ ወጪ የሚገዙት ወይም በተመጣጣኝ የኪራይ ዋጋ አገልግሎት እንዲያገኙ አድርጓል ቻይና እስከ 2011 ድረስ ባሉት አምስት ዓመታት 36 ሚሊዮን የመኖሪያ ቤቶችን ለመገንባት ውጥን ነበራት ሀገሪቱ በቤቶች ልማት ምክንያት የምታደርገው እንቅስቃሴ በኮንስትራክሽን ኢንዱስትሪ እድገት እንዲፈጠር አድርጎላታል በአዲስ አበባ በርካታ ህንፃዎች ይገነባሉ ግብር ሰብሳቢ የሆኑት የመንግሥት ተቋማት በግለሰብ በግል ተቋማትና በአክሲዮን ማኅበራት ባለቤትነት የተሰሩ ህንፃዎችን በውድ ዋጋ ይከራያሉ አንዳንዶቹ የመንግሥት መሥሪያ ቤቶች ከዋና ሥራቸው ይልቅ አብዛኛውን በጀታቸው የሚወስደው ይህ የሕንፃ ኪራይ መሆኑ ይነገራል ብድሩን የሰጡ የመንግሥት ባንኮች ሳይቀሩ ያላለቁ ሕንፃዎችን እየተከራዩ ዓመታት ያስቆጥራሉ ግብር ሰብሳቢው መሥሪያ ቤት ቅርንጫፍ ጽሕፈት ቤቶቻቸው ሳይቀሩ በዓመት በሚሊዮኖች ብር የግል ሕንፃዎችን ለመከራየት ያውላሉ በግብር የተሰበሰበን ገንዘብ ማድፋፋት ላይ ተጠምደው ሲታዩ ይገርማል ትላልቅ የመንግሥት መስሪያ ቤቶች ሳይቀሩም አቅሚ አይችልም በሚል ይመስላል በአንድ ሕንፃ ውስጥ አንድና ሁለት ፎቅ ተከራይተው ሲሰሩ ማየት የተለመደ ነው አንድ ሕንፃ ላይ ሁለት ሶስት አንዳንዴም ከዛ በላይ የሆኑ የመንግሥት መስሪያ ቤቶች ያንን ሕንፃ ተከራይተው ልታገኙ ትችላላችሁ የተወሰኑት ሕንፃው ጫፍ ላይ ስማቸውን በሰሌዳ ላይ ሰቅለው ሊያዩቸው ይችላሉ እዛው ህንፃ ውስጥ ሆነው መኖራቸውን የሚያመለክት ነገር ሳይኖር ባለጉዳይ በመከራ ፈልጎ የሚያገኛቸውን መስሪያ ቤቶች ብዙ ናቸው ወደ ሀገራት ተሞክሮ መለስ ስንበል በናሚቢያ ዋና ከተማ ዊንድሆክ ገቨርንመንት ፓርክ የሚባል ቦታ አለ ይህ አካባቢ የመንግስት መስሪያ ቤቶች በአንድ ላይ የተሰባሰቡበት ቦታ ሲሆን ዜጎች አገልግሎት ሲፈልጉ የሚሄዱት ወደ መንግስት ፓርክ ነው እንደ ጤናና ትምህርት ተቋማት በየአካባቢው መሆኑ ጠቃሚ ቢሆንም በህንፃ ኪራይ ሳቢያ የሚፈጠረውን የወጪና የጊዜ ብክነት መቀነሱም በላይ የትራንስፖርት አጠቃቀሙን ሊያሻሽለው ይችላል የኢንዱስትሪ ዞን እንደምንለው የመንግስት መስሪያ ቤቶች ህንጻዎች በብዛትና በበቂ ሁኔታ የተገነቡበት ዞንም መፍጠር የሚጠቅም ይመስለኛል ምናልባት የከተማችን ቦታዎች ባልታቀዱ ለቢሮ ብቻ እየተገነቡ ባሉ ህንጻዎች አቅጣጫ ተቀይሮ ለመኖሪያ ቤትነት በአፓርታማና ሆስቴል ወይም ለግለሰብ ተከራዮች ተጨማሪ አማራጭ እንዲሆኑ ቢታቀድ የተሻለ ነበር መንግሥት ከዜጎች ጋር እየተሻማ የሚከራያቸውን ሕንፃዎች የሚያወጣውን እጅግ የትየለሌ የሆነውን ወጪ ቢቀንስ ብዙ ጥቅም ይኖረዋል የአንድ የመንግሥት መስሪያ ቤት ዓመታዊ የክራይ ወጪ አስልታችሁ ካያችሁ ከሁለት ዓመታት ባልበለጠ ጊዜ ወይም ባነሰ ጊዜ ራሱን የቻለ ሕንፃ ሊኖረው ያስችለዋል የአከራዮቹ ገቢ ለምን ይቋረጣል ለሚለው ደግሞ አከራዮቹ ዛሬ በየኮንዶሚኒየሙ የሚከፈለውን ከፍ ያለ ኪራይ መክፈል የሚችሉ ሰዎች የሚኖርባቸው መኖሪያዎች ሊሆኑም ይችላሉ መንግሥት ኮንዶሚኒየም በመስራት ብቻም የመኖሪያ ቤቶችን እጥረት ሊፈታ አይችልም የአንድ ሪል ስቴት ግንባታ ኩባንያ ማስታወቂያ በቴሌቪዥን በቅርቡ ሲተላለፍ ነበር በአንድ ቤተሰብ ውስጥ ህፃኗ ስታለቅስ ሌላኛዋ ከፍ ያለችዋ ህፃን ደግሞ ዝም በይ አከራያችን ይቆጣሉ የሚል ይዘት ያለው ማስታወቂያ ነበር የተሰራው ማስታወቂያው የእኛን ቪላ ግዙ ለማለት ነው የማስታወቂያው አስነጋሪ ኩባንያም ሆነ ቴሌቪዥኑ የማስታወቂያውን ህግ ብቻ ሳይሆን የአብዛኛውን ኢትዮጵያዊ ኑሮ ያላገናዘበ መሆኑን መረዳታ አያዳግትም ማስታወቂያውን ለሚያይ ቤተሰብ የሚያምስሜት። ይፈጥራል ኩባንያው እንዲህ በውድ ዋጋ የሚቸበችበው ቪላ የሚሠራው መሬት ላይ ነው ይህ መሬት ደግሞ መግዛት ለሚችለው ብቻ ሳይሆን ለአብዛኛው ዜጋ መኖሪያ ቤቶች ማግኘት የሚያስችሉ አማራጮች ሊተገበርበት የሚገባም ነው በመንግሥት ቤቶች ልማት ሁሉንም የቤት ባለቤት አድርጎ ተጠቃሚን ማርካት ይከብዳል በመንግስት በግልና መንግስታዊ ባልሆኑ ድርጅቶች የመኖሪያ ቤቶች ግንባታና አማራጮችን በማስፋትና ክምችት እንዲበዛ ሊታሰብበት ይገባል በእጣ የቤት ባለቤት መሆን ጥሩ ነው በስፋት የኪራይ ቤቶችን በመንግሥትና በግል ባለሀብቱ የሚሰራባቸው አማራጮችን መፍጠር የልማት ጥያቄ ብቻ ሳይሆን የሰብአዊ መብትን ማረጋገጥ በመሆኑ ቢታሰብበት መልካም ይሆናል እነዚህ ሪል ስቴቶች የሚሆኑ የመንግሥት ቤቶች ልማት ፕሮግራሞች የመኖሪያ ቤት ባለቤት ለማድረግ አንድ አማራጭ ቢሆኑም ሌላ አማራጭም በተመጣጣኝ ክፍያ ነዋሪዎች እንደ አቅማቸው ቤቶችን የሚከራዩበት በቂ ክምችት እንዲፈጠር ስርዓት መዘርጋት ያስፈልጋል በየወሩ የሚከፈል ክፍያ ለመክፈል የሚደረግ የሚያደርገው ቁጠባ የሀገሪቱን የቁጠባ አቅም ከፍ ያደርጋል ለዚህም መንግሥትና ሌሎች የፋይናንስ ድርጅቶች የራሳቸውን ድርሻ የሚወጡበት ሥርዓት በማበጀት ቢከናወን ውጤታማ ሊሆን ይችላሉ መንግሥት የመኖሪያ ቤት መስሪያ ቦታን ለሞርጌጅ ኩባንያዎች ለግለሰብ መኖሪያ ቤቶች ስራዎች በሚሰጡበት መልክ በማቅረብና ኩባንያዎቹ ቤት ለመስራት የሚፈልጉትን መሬት በነጻ በመስጠት ድጋፉን ማድረግ የሚችልበት አማራጭ ሊዘረጋም ይገባል ባንኮችና ሌሎች የፋይናንስ ተቋሞችም ለሞርጌጅ ኩባንያዎች የብድር አገልግሎትን በተጠናከረ ሁኔታ ሊሰጡ የሚችሉበት ብሎም የሞርጌጅ ኩባንያዎችን በማቋቋም ስራም ተሳታፊ ሊሆኑ ይችላሉ ለዚህም ስርዓቱ የሚመራበት ህግና መመሪያ ማዘጋጀትና ተግባራዊ ማድረግ ይጠይቃል በመላ ሀገሪቱ በተለይ በከተሞች የህዝብ የክራይ ቤቶች መስፋፋት ለኮንስትራክሽን ኢንዱስትሪ መነቃቃት ብሎም ከፍተኛ ቀጣሪ ኢንዱስትሪ እንዲሆኑ በዛው ያግዛል ያም ሆነ ይህ የመኖሪያ ቤቶች ግንባታና በዝቅተኛ ወጪ የሚከራዩ መጠለያዎች በብዛትና በጥራት ማምረት በቀጥታም ሆነ በተዘዋዋሪ የከተሞችን የኑሮ ንረት በመቀነስ በኩል ትልቅ ድርሻ ስለሚኖረው ዘርፉን በአግባቡ መቃኘት ይጠቅማል እስክንድር ከበደ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 12 ነጥባንድ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን